تين عيستلين يهي صدري عقر استزين عنو باك ادميام ارسوچون النهوم يه عدي سابابا ينفرستي نا يتماري وچو ست عقبان من قست قالوني على كبرة باتي اربا بسل ساية بيت لمات يميلو تناتشو ودى الزرزرون الفالن በህዝብ ተወካዮች ምክር ቤት የከፍተኛ ትምህርት ጉዳዮች ቋሚ ኮሚቴ አባላት ከግንቦት 4 ጀምሮ የአዲስ አበባ ዩኒቨርሲቲን ተዘዋውረው በመገምገም ላይ ናቸው። የቋሚ ኮሚቴው አባላት በጉብኝታቸውም የተማሪ ተወካዮችን መምህራንና ያስተዳደር ሰራተኞችን አወያይተዋል። በዚህ የውይይት መድረክ ላይ የተሳተፉና ለደህንነታቸው ሲባል ስማቸው መገናኛ ብዙሃን እንዳይጠቀስ አደራ ያሉ ተማሪዎች በዩኒቨርሲቲው ውስጥ አሉ ያሏቸውን ችግሮች ዘርዝረው ተናግረዋል። የዩኒቨርሲቲው የተለያዩ አመራሮችም ምላሽ ሰጥተዋል። ተማሪዎቹ እንደገለጹትም በዩኒቨርሲቲው ያሉ ችግሮችና አሰራሮች እንዲስተካከሉ ጥያቄ ሲያቀርቡ የግል ጉዳይ አድርጎ በመውሰድ ማስጠንቀቂያ ቅጣትና ማባረር ይደርስባቸዋል። ቅሬታ የሚያቀርቡበት ስርዓትም የተሟላ አይደለም። በተዘረጋው መንገድም ቢሆን ተገቢ ምላሽ አይሰጥም። ከተሰጠም አንድ አመት ያህል ጊዜ ዘግይቶ ነው። ዩኒቨርሲቲው የቤተ መጻሕፍት የሬጅስትራርና ውጤትን በኢንፎርሜሽን ቴክኖሎጂ አማካኝነት አገልግሎት መስጠት ቢጀምርም በኢንተርኔት መቆራረጥ፣ በኮምፒውተር እጥረትና ብልሽት እንዲሁም በሰራተኞች በሰዓቱ አለመገኘት ምክንያት አገልግሎቱን በተገቢ ሁኔታ እያገኘን አይደለንም ብለዋል። የውሃ የመብራትና የሚቀርብላቸው ምግብም የጥራት ችግር እንዳለበት ተማሪዎቹ አነስተዋል። በተለይም ከምግብ ጥራት ጋር በተያያዘ የአንደኛ ደረጃ ነጭ ጤፍ እንጀራ ለማቅረብ ውል ቢገባም ከምን እንደተጋገረ የማናውቀው እንጀራ ነው እየቀረበልን ያለው ሲሉ ገልጸዋል። ይህ እንጀራ ለምን ይቀርባል ብለን ስንጠይቅ የውጭ የጸጥታ ኃይሎች አላማቸው ምንድነው በማለት ያስፈራሩናል። የግቢው ኃላፊዎችም ትክክል ያልሆነ ምግብ ሲቀርብ ትክክል ነው በማለት ከአቅራቢዎቹ በላይ ይከራከራሉ። የቀን ሰራተኞች ሳይቀር እየተነሱ እናንተን ማባረር ቀላል ነው በማለት ያስፈራሩናል ሲሉም ተማሪዎቹ ቅሬታቸውን ገልጸዋል። ከዚህ በተጨማሪም በዩኒቨርሲቲው የተማሪ መዝናኛ የስፖርት ማዘውተሪያ ቦታዎች እንደሌሉ፣ በዋናው ግቢ ላሉ ተማሪዎች እንኳን ያለው አንድ ቴሌቪዥን እንደሆነ፣ የወጪ መጋራት ክፍያ እስከ 3 ወር የሚዘገይበት ጊዜ መኖሩን የኤችአይቪኤስ ዳይሬክቶሬት ቢኖርም ለተማሪዎች የሚሰጥ የምክር አገልግሎት የሚባል ነገር እንደሌለ፣ የዩኒቨርሲቲው አገልግሎት ከህንጻው ጀምሮ ለአካል ጉዳተኞች ምቹ እንዳልሆነ፣ በአንዳንድ የትምህርት ክፍሎች ካልሆነ በስተቀር ሴት ተማሪዎች በትምህርታቸው ሲወድቁ እንጂ ከመውደቃቸው በፊት ድጋፍ እንደማይደረግላቸው፣ ለችግረኛ ሴት ተማሪዎች የግል ንጽህና መጠበቂያ ድጋፍ ለማድረግ በብዙ ጭቅጭቅ በጀት ቢፈቀድም እስካሁን ድጋፉ እንዳልተደረገላቸው ተማሪዎቹ አስታውቀዋል። የተማሪዎቹ ተወካዮችና ተማሪዎቹ ከዩኒቨርሲቲው የጸጥታ ሰራተኞችና የተማሪዎች ክሊኒክ ጋር በተያያዘም ሰራተኞች ከሱስ የጸዱ እንዳልሆኑና የተለያዩ አደንዛዥ እጾችን ወደ ግቢው እንደሚያስገቡ፣ በዚህም የተነሳ በርካታ ተማሪዎች ሱሰኛ እየሆኑ ናቸው የሚል ነው። የዩኒቨርሲቲው ክሊኒኮችም የሚያዙት መድኃኒት ተመሳሳይ ተማሪዎች ሲታመሙም አምቡላንስ ቶሎ እንደማይደርስና በዚህ ምክንያት አንድ ተማሪ ህይወቱ ማለፉን ገልጸዋል። መንግስት በአዲስ አበባ ከተማ ያለውን የቤት ችግር ለመቅረፍ የ10 በ90 የ20 በ80 እና 40 በ60 የተባሉ የቤት ልማት ፕሮግራሞችን በወርሃ ነሐሴ 2005 ዓ.ም ይፋ አድርጎ አዲስና ነባር ምዝገባ ማካሄዱ ይታወሳል። በተለይም በ40 በ60 የቤቶች ልማት ፕሮግራም ስትራቴጂ እቅድ መሰረት በ3 ዓመት ውስጥ 20000 ቤቶች ተገንብተው ለተጠቃሚዎች እንደሚተላለፉ፣ በነሐሴ 2005 በነበረው ምዝገባ የተመዘገቡ 164000 ቤት ፈላጊዎች በ5 ዓመት ውስጥ የቤት ባለቤት ይሆናሉ ተብሎ ቃል ተገብቶ ነበር። በ40 በ60 መርሃ ግብር ከተመዘገቡት መካከልም ከ16000 በላይ የሚሆኑት ቤት ፈላጊዎች ክፍያቸውን 100% ማጠናቀቃቸውን ከአዲስ አበባ ከተማ አስተዳደር የቁጠባ ቤቶች ልማት ጽሕፈት ቤት የተገኘው መረጃ ያመለክታል። በ3 ዓመት 20000 ቤቶችን ገንብቶ ለተመዝጋቢዎች ለማስረከብ ቃል የተገባበት መርሃ ግብር 4 ዓመት ሲሞላው ጥቂት ወራት እየቀሩት እስካሁን ድረስ አንድም ቤት ለተመዝጋቢዎች አልተላለፈም። በአዲስ አበባ ቤቶች ልማት ኢንተርፕራይዝ ጽሕፈት ቤት የኮሙኒኬሽን ጉዳዮች ዳይሬክተር አቶ ዮሐንስ አባይን እንደሚናገሩት ከመዝጋባ በፊት የወጣው ስትራቴጂ በ3 ዓመት ውስጥ 20000 ቤት እንገነባለን የሚል እቅድ ነበረው። ለዚህ ደግሞ ምክንያቱ በዚህ ፕሮግራም 20000 ቤት ፈላጊ ብቻ ይመዘገባል ተብሎ መጠበቁ ነው። ነገር ግን ምዝገባው ሲካሄድ ሁኔታው ተገልብጦ የተመዘገበው 164000 ሰው ደርሷል። በስትራቴጂው መሰረት መንግስት መገንባት የሚጠበቅበት ከ40% በላይ ለከፈለ ተመዝጋቢ ነው። ከዚያ በታች የከፈለ ቤት አለኝ ሊል አይችልም። ከ40% በላይ የከፈሉት ሰዎች ግን ቤቱ እየተገነባ ነው። በመሆኑም በትክክለኛው መንገድ ላይ ነን። ነገር ግን የተነደፈው ስትራቴጂ በተመለከተ መመለስ ያለበት የቤቶችና ከተማ ልማት ሚኒስቴር ነው ሲሉም ነው አቶ ዮሐንስ የተናገሩት። አቶ ዮሐንስ የቤቶቹ ግንባታን በተመለከተ በትክክለኛው መንገድ ላይ ነን ቢሉም በገርጅና መገናኛ አካባቢ የተካሄዱ ባሉ የ40 በ60 ቤቶች ግንባታ ላይ የሚሰሩና ስማቸው እንዳይገለጽ የፈለጉ ሰራተኞች ለአዲስ ዘመን እንደተናገሩ
ነገሩት በገንዘብ ችግር ምክንያት ግንባታው ተቋርጦ እንደነበርና አሁንም የተወሰኑ ተቋራጮች ወደ ስራ ቢገቡም ሌሎቹ ግን እስካሁን ስራ አልጀመሩም። በገርጂ ባለው የ40 በ60 ግንባታ ሳይት ለቀን ሰራተኞች ምግብ የሚያቀርቡትና ስማቸው እንዳይገለጽ የጠየቁን ወይዘሮም በሰጡት አስተያየት ቀደም ሲል ግንባታው ሲካሄድ በመቶች ለሚቆጠሩ ሰዎች ምግብ ያቀርቡ እንደነበር አሁን ከ10 እስከ 30 ለሚሆኑ ሰራተኞች ብቻ ነው ምግብ እየሸጡ ያሉት። በአዲስ አበባ ቤቶች ልማት ኢንተርፕራይዝ ጽህፈት ቤት የኮሙኒኬሽን ጉዳዮች ዳይሬክተሩ አቶ ዮሐንስ አሁን ወደ ስራ ያልገባ ተቋራጭ የለም ነው የሚሉት። የስራ ተቋራጮቹ በሙሉ ስራ ላይ ናቸው። ቀደም ሲል ከፋይናንስ ጋር ተያይዞ ስራው ተቀዛቅዞ ነበር። አሁን ግን ችግሩ ተፈቷል። በተቋራጮቹ የሰው ኃይል አቅርቦት ውስንነትና በሌሎች ችግሮቻቸው የተነሳ እንደየስራው ባህሪ በተገባው ውልና መሰረት በስራው ላይ መገባት ሲገባቸው ያልገቡ ሊኖሩ ይችላሉ። ይህን እያስተካከልን እንሄዳለን ብለዋል። በአሁኑ ወቅት በሶስት ዙር ተከፋፍሎ ከ39,000 ቤት በላይ እየተገነባ መሆኑን የተናገሩት ዳይሬክተሩ በመጀመሪያው ምዕራፍ የተገነቡ 1292 ቤቶች ተጠናቀው ለኢትዮጵያ ንግድ ባንክ እያስረከቡ መሆኑና ባንኩ በራሱ ፕሮግራም እጣ አውጥቶ እንደሚያስረክብ አቶ ዮሐንስ አስታውቀዋል።